سكن سكن كاس كاس يا وجن دمك تون دايفر سكن سكن كاس كاس حسبني بيت ابو طندر يا باش كركر بقاط لمدو يا باتشيو كتوات مدو كادزاش اسكال كوركن الناش كركر تتركن تكون كل فرصة بيزو اهي حسب فيسون كوزو يا وجن دمك تون دايفر الناش كركر يا بس ጥንቃቄ በማድረግ መከላከል የምንችለው የትራፊክ አደጋ በአለም ላይ ገዳይ ከሆኑት 10 አይነት በሽታዎች አንዱ ሆኖ እንደተቀመጠ ጥናቶች ያመለክታሉ። ሀገራችን ኢትዮጵያም ለዚህ ችግር ገፈት ቀማሽ ከሆኑት ሀገራት መካከል ትጠቀሳለች። በተለይም በመዲናችን አዲስ አበባ ከሌላው የሀገሪቱ ክፍሎች በተለየ አኳን ውስብስብና አሳሳቢ የሆነ መጥቷል። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰነበታችሁ? ይህ ገዳይና አውዳሚ አደጋ እየቀጠለ የመምጣቱ ምክንያትና እንዴት መከላከል እንደሚቻል ዓለም አቀፋዊ የትራፊክ ተጎጂዎችን ጠን አስመልክቶ በተዘጋጀው መርሃ ግብር ላይ ተገኝተን ባለድርሻ አካልና ማህበረሰብ አናግረን ምላሽ ይዘናል ተከታተሉን። አመታዊ የትራፊክ አደጋ ተጎጂዎችን ቀን ምክንያት በማድረግ በተለያዩ ባለስልጣናትና የሥራ ኃላፊዎች ጠየቃና ድጋፍ የተደረገላቸው በጥቁራን በሳ ሆስፒታል ተገኝተው የሚታከሙ የትራፊክ አደጋ ተጎጂዎች አደጋ ከመድረሱ በፊት ሊታሰብበት እንደሚገባ በመጠቆም ለተደረገላቸው ድጋፍ ምስጋና አቅርበዋል። በዚህም ተነክረው በግራን በቀኝ ተጨናንቋል። እሱም ያለ መስመር ማጥቶ ነው ነገሩ ፈርቻ መልጣለ ሲሉስ ሹፌሩ የገጥመኛል አላለ ምንም የገጥመኛል መላልኩ ዳሩ ላይ ነው እንግዲህ ስም ዳሩ ላይ ነው ምንም ዳሩ ላይ ነው ያ ገጠመኝ ተገናኘ ያው ገጨኝ ተሰበረ ቀኝ ጎን ግሬ ላይ ግሬ ላይ ተከሽ ተሰበረ እግዚአብሔር ይባርካቸው ከፍ ከፍ ያርጋቸው በእንጀራ ደርጎ ይስጣቸው እንዳንም ይሁን ተብብራችሁን እግዚአብሔር ደግሞ ተብብራችሁን በላኛው ያድርስላችሁ ግሪን ነው የመጣው ወደኩኝ አጋጣሚ ጎማው ነፈኝ ልትኛው ቀን እኔ የተሻገርኩ ነበር ከመቼው እንደደረሰ አላየሁትም የኔ ያለማየት ነው እሱ መቸኮል ነው እሱ አላውቅ ግን ሳይ መኪና አልነበረም የለም ስለደረሰ አጠገቤ ከኛም ጥንቃቄ ያስፈልገናል ቆም ብለን ማየት ያለብን ማለት ነው ማስታወሱ ራሱ በጣም ከባድ ነገር ነው በተለያዩ አስተማሪ ፕሮግራሞች ሳምንቱን በተከበረው የትራፊክ ፕሮግራም ላይ ተገኝተው ጥናታዊ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ትምህርት ክፍል የአጥንትና ተያያዥ ጉዳዮች ሕክምና ኃላፊ የተከበሩ ፕሮፌሰር ብሩክ ላምቢሶ የትራፊክ አደጋ ከተጎጂዎች ባለፈ በሕክምና ባለሙያውና በማህበረሰቡ ላይ የስነ ልቦና ስብራት ሊያጋጥም እንደሚችል ተናግረዋል። አንዳንዴ ሰርጀሪ ጨርሰን መኪና አስነስቶ መውጣት ይጨንቃል። ዛርጎችን መኪና ማስነሳት ፓውዘል ቲም ጆንት ይታሉ አያት እንደዚህ ነው ካርሰከ ከጎን ይመጣል ይነግሯቸዋል ፓተርን በቃ መሰናል ወጣ ሰውዬ ይቀራል በቃ ስብሰባ መጥቶ እዚህ ይቀራል ዝም ብለን እዚህ 13000 ፔሸንቶች አየንና ይሄ ያው ላርጀስት ሆስፒታል ነው በአገሪቱ ሁሉ ሪፈራል የሚመጣበት ቀጥታም የሚመጣበት ኢመርጀንሲ አሁን ሪፈራል ብቻ ስትሬትም ይመጣል ከኛ ጋር ሪሌትድ የሆኑ እንደ አቤት አለርት ማለት ኮኔክትድ የሆኑ አምስት ሆስፒታሎች አርገን ቶሎችን ሰርቬይ እንሰራለን ዳታው የሚያሳየን በብዛት ፔዲስትሪ እግረኛ ስለሆነ ከጉልበት በታች ነው የሚመቱት ከዛ ይመታውና ሄዶ እንቅላቱ ይጋጫል ስለዚህ እጅና እግር እንቅላት ሶስቱ ሜጀር ኦርጋንስ የትም ጋር ግን የሚመረው ይል በጥናቱ መሰረት የግጭቱ ተጋላጭ የሆኑት የማህበረሰብ ክፍሎች እግረኞች እንደሆኑ የጠቆሙት የተከበሩ ፕሮፌሰር ብሩክ አደጋው ከደረሰ በኋላም የቅድመ ሆስፒታል እርዳታ ችግር አለ ብለዋል። ፕሪ ሆስፒታል ኬር ችግራችን ነው። አዲስ በአዲስ እንትን ጤና ጥበቃ እየሰራበት ነው። ፍስፍስ እየተደረገ ነው። መኪናው ከገጨው በላይ መንገድ ላይ የሚጎዳው ብዙ ነው ትራንስፖርቲንግ ላይ።
ትንሽ የተረፈችዋን ስፓይናል ኮርድ ሲያወዛውዙት ይቀጩታል። ሊደርስ ሲል ሞተ ምናምን ይባላል። ያልተበጠሰ አርተሪ ፍራክቸሮች መሃል ይገባና ሲንገጫቀጥ ይቆርጣል። እግሩ ይቆረጣል። ስለዚህ ትራንስፖርት ፕሪ ሆስፒታል ከራሱ ትልቅ አጀንዳ። ፍስ አርጎ እንዳይከድ ስንት አምቡላንስ አለ ሀገር ውስጥ? ስንት ሰዓት አደጋ ይተባበራል? አክሰሰብል ናቸው ሮዶቹ ወይ? ሰው አምቡላንስ ሲጮህበት እኮ አሁን መንገድ ላይ አይታችኋል። ራሳችሁንም ታዘቡ። እሱ በቀደደው ቶሎ ከኋላው ለመከተል እንጂ ሩጫው እንደዛው ነው። ከፊቴ ሲጋጩ አይቻል ያኛውም ቶሎ ይገባ። ይሄም ገብቶ ሲሄድ ብሩ አምቡላንስም ሲገጭ አይቻል። እዛ ጋር ነፍስ ለማደር ነው፣ እዚህ ጋር ግን ተንሳፎ ለመሄድ እንደ ኤር አምቡላንስ አክት የሚያደርጉ አምቡላንሶች አሉ። መንገድ ደግሞ አይለቀቅም። የተለየ ዴዲኬትድ መንገድም የለም። ይጮሃል እንጂ እኮ ዝም ሁሉ ሰው ወደ ዳር ራሱ እና ብዙ የምናስተካክላቸው ነገሮች አሉ። እንዲህ በአንድ ቀን ያለ ሹፌር ከሚጮህ ማጮሃ ጋር ነው። ታክሲ ላይ ብታጮሆ ያው ቀለሙን ቀይረ አይነት ናቸው። ስለዚህ እነሱም ሌላ ሀገር ያሉ አምቡላንሶች ሰርጀሪ ውስጣቸው ይሰራል። ተጀምሮ ነው የሚቀባበሉት። እዚህ የትራፊክ አደጋን ለመከላከል ምንም እንኳን ሰፊ ስራዎች እየተሰሩ ቢሆንም የችግሩ አሳሳቢነት ግን አሁንም እንደቀጠለ እንደሚገኝና ከዚህ በላይ መስራት እንደሚጠይቅ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የሥራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ጃንጥራር አባይ አስረድተዋል። ብዙ ጊዜ በገጠሩ አካባቢ እየደረሰ ያለው አደጋና በከተማችን አዲስ አበባ እየደረሰ ያለው አደጋ ምንም እንኳን ከቅርብ ጊዜ ወዲህ አደጋውን ለመቀነስ ሰፊ ስራዎች መሰራታቸው መጠነኛ መሻሻሎች እየታዩ ቢመጡ አሁንም ከችግሩ እንዳልወጣን ብዙ መረጃዎች ያሳያሉ። የአዲስ አበባ ሁኔታ ደግሞ በገጠሩ በመንገድ ላይ ከሚደርሰው የመኪና መገልበጥ አደጋ በተለየ በእግረኞች ላይ እንዲሁ እየደረሰ ያለው አደጋ ቀላል አይደለም። ይህን ችግር ለመፍታት የሚያስችሉ ቴክኖሎጂዎች ገና ያደጉ አይደሉም። እነዚህን ችግሮች መፍታት እንዳለብን የከተማ አስተዳደራችን ትኩረት ከሚሰጣቸው ስራዎች መካከል አንዱና መሰረታዊ ተደርጎ የሚወሰድ ነው። የችግሩን አስከፊነት በመረዳት አደጋውን ለመከላከል የሚያስችል የቴክኖሎጂ ስራ እየተሰራ እንደሚገኝም ክቡር ከንቲባው ጠቁመዋል። ይህን በማድረግ ተጎጂዎቹን በማሰብ በማስታወስ በመርዳት በማገዝ ከዚያ ባሻገር ደግሞ አደጋ የሚደርስባቸውን አካባቢዎች በመለየት የትራፊክ ምልክትና የትራፊክ አደጋ ሊቀንሱ የሚችሉ ቴክኖሎጂዎችን ወደ ተከተማችን ኢንስቶል በማድረግ በቀሪው ጊዜ ከምንሰራቸው ኢንፍራስትራክቸሮች ከማስፋፋት ባሻገር ቴክኖሎጂዎችንም የማስፋት ስራ አተኩረን በመስራት ለወገኖቻችን እየደረሰ ያለውን አደጋ ለመቀነስ የሚያስችል እንቅስቃሴ ጀምረናል። ወደፊትም ይሄ ይቀጥላል። አሁንም በቅርቡ እየሰራናቸው ያለን የቴክኖሎጂ ልማቶች አሉ። እነዚህ ሁሉ አደጋን ለመቀነስ ያስችሉናል ብለን እናስባለን። የትራፊክ አደጋን በመቀነስ ለወገኖቻችን የምናደርገውን ድጋፍ እንቀጥላለን። የትራፊክ አደጋ ልንከላከለው የምንችል እና በሰው እጅ ላይ ያለ ቢሆንም በግንዛቤ እጥረትና ቸልተኝነት አሰቃቂና ዘግናኝ አደጋ እየደረሰ መሆኑን የጠቀሱት በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ክበበው ሚዴቅሳና የትራንስፖርት ቢሮ ኃላፊው አቶ ምትኩ አስማረ በዓለም ላይ ካሉ 10 ገዳይ በሽታዎች ሶስተኛ ደረጃ ላይ መቀመጡንና ዓመታዊ የተጎጂዎች ቀን መከበሩ አደጋውን ለመቀነስ አስተዋጽኦ እንዳለው ነው የሚገልጹት። እንደሚታወቀው እንግዲህ ትራፊክ አደጋ ወይንም ትራፊክ ክራሽ ሰው ሰራሽ አደጋ ነው። ሰው ሰራሽ አደጋ በሰዎች እጅ የሚገኝ ሰዎች የሚያመጡት አደጋ ከተከላከሉ ማስቀረት የሚቻል ነገር ግን ደግሞ በጣም አስቸጋሪ የሆነ በዓለም ደረጃ ግሎባል የሆነ ኢሹ እንደ ሀገራችንም በከተማችንም ይሄ አደጋ ትልቅ ትኩረት በማድረግ የተለያዩ ስራዎች እየሰሩ ይገኛሉ። አንዱ እንግዲህ የሚሰራው ስራ ግንዛቤ በግንዛቤ የተደገፈ ቁጥጥር ስራ ነው። ይህንን እዚህ ያለን አካላት አጠቃላይ ትራፊክ ማኔጅመንት ኤጀንሲ አስተናባሪዎች፣ እንዲሁም አዲስ አበባ ፖሊስ ኮሚሽን ከማዕከል እስከ ታች የተለያዩ ስራዎች እየሰሩ ይገኛሉ። ነገር ግን የጉዳዩ ባለቤት ግን ሰፊው ማህበረሰብ ነው። ስለዚህ ይህንን የሁሉ የሆነ አጀንዳ ሁሉም ከተረባረበበት ማስቀረት የሚቻለውን
በእጃችን ያለ ትራፊክ አደጋ መከላከል ይቻላል ነገር ግን ትልቁ ችግር ያለ መገንዘብ የባህሪ ለውጥ አለማምጣት ነው ትራፊክ አደጋ በአለም ላይ በገዳይነታቸው ከመታወቁ 10 በሽታ ተብሎ ከመጠሩ ነገሮች መካከል አንደኛው ሶስተኛ ነው በአሁኑ ጊዜ ትራፊክ አደጋ በአለማችን በየቀኑ በጣም በርካታ ሰዎች በዚህ ልንከላከለው በሚችለው ልናስቆመው በሚችለው የትራፊክ አደጋ ህይወታቸውን ያጣሉ ማለት ነው። በአለም አቀፍ ደረጃ እንደሚታወቀው ሁሉ ጊዜ በዚህ ህዳር ወር ላይ ማለት ነው ከህዳር 1 እስከ 30 ድረስ በትራፊክ አደጋ ተጎጂዎች ቀንን መነሻ በማድረግ ሁሉ ጊዜ መታሰቢያ ፕሮግራሞች ይዘጋጃሉ። ይሄ መታሰቢያ ፕሮግራም በዋናነት ሲዘጋጅ ወይም እንዲዘጋጅ ሲደረግ በዘንድሮ በአለም በ17ኛ ጊዜ እንደ ኢትዮጵያ ደግሞ ለ15ኛ ጊዜ ነው የምናስበው። ስለዚህ ይህንን ነገር አስቦ የምናልፍበት ምክንያት ምንድነው? አንደኛው እና የመጀመሪያው በዚህ የትራፊክ አደጋ ልንተው ልናስቀረው በሚችለው የትራፊክ ጉዳት አማካኝነት የተጎዱ አካላቶችን ለማሰብ ነው። ሁለተኛ ደረጃ እነዚህ የሚፈጥሩ አካላቶች ደግሞ ጉዳት የሚፈጥሩ አካላት ተጠያቂ እንዲሆኑ የሚያደርግ አሰራር ስርዓቶች ተጠናክሮ መቀጠል እንዲገባቸው ነው። ከዛ በዘለለ በሶስተኛ ደረጃ ደግሞ ጉዳት ደርሶባቸው በተለያየ ሁኔታ የሚታከሙ አካላቶች የተሻለ የመታከሚያ ሂደትና በቀጣይ ደግሞ የሚኖራቸው ህብረተሰብ ተሳትፎ የሚያደርጉበት ሁኔታ ላይ በተሻለ ደረጃ ላይ እንዲገኙ ለማገዝ የሚታሰብ ነው። በእግረኛውና በአሽከርካሪው ላይ ብዙ ክፍተቶች አሉ ያሉት አቶ ክበበው በዚህም አብዛኛው የችግሩ ገፈት ቀማሾች እግረኞች መሆናቸው ነው የሚናገሩት። ጥሩ ስነ ምግባር ይዞ ማሽከርከር በጥንቃቄ አደጋን ተከላክሎ ማሽከርከር ይቻላል። ብዙዎቹ በዚህ ሞዴል የሆኑ አሽከርካሪዎች አሉ። ነገር ግን በብዛት ከስነ ባህሪ ጋር ተያይዞ አሽከርካሪዎች ወደ መንገድ ስንወጣ ምናሳየው ባህሪ ለችግሩ ተጋላጭ ያደረገ ይገኛል። ብዙ የሰው ህይወትን እያጠፋ ይሆናል ይገኛል። በዚህ ምክንያት እግረኞች የእግረኛ መንገድን ስንጠቀም ተገቢውን ጥንቃቄ ባለማድረጋችን በጣም ብዙ ክፍተቶች አሉ። ከሚደርሱት አደጋዎች ከ80% በላይ አደጋ በእግረኞች ላይ ነው። ስለዚህ እግረኞች ከተሽከርካሪ ጋር መጋፋት ሳይሆን ተሽከርካሪን መሸሽ አለብን። በሬ ቢመጣ በሬን እንሸሻለን። ነገር ግን አሽከርካሪዎች እግረኞች ተሽከርካሪ ጋር ተጋፍተን መሄድ በጣም አሳሳቢ ነው። በከተማችን የዚህ አመታዊ በዓል መከበር ዓላማ የተጎዱ ወገኖችን ለመርዳትና ግንዛቤ መፍጠር ነው ያሉት ደግሞ በአዲስ አበባ ፖሊስ የትራፊክ ቁጥጥር የአቃቂ ቃልቲና የንፋስ ስልክ ላፍቶ ክፍለ ከተማ የቀጠና 4 ምክትል ዳይሬክተር ዋና ኢንስፔክተር ሰላሙ ካልቲሶ በፕሮግራሙ አደጋውን ለመቀነስ የሚያስችሉ ስራዎች ተሰርተዋል ብለዋል። 2014 ላይ ወደ 111 ሞት ደርሷል። እንደ ቀጠና በአቃቂና በላፍቶ ላይ ማለት ነው። ይህ ዘግናኝ ቁጥር ነው። በአንድ አመት ውስጥ 111 ሰው መሞት ማለት በጣም ዘግናኝ። ስለዚህ ይህን ታሳቢ አድርገን ምን መስራት አለበት የምንገ ላይ አሁን ተነሳን ስራ እየሰራን ያለ ነው። አሁን ለዚህ ብቻ መነሻም ሳይሆን ከብዙ ነገሮችን እየሰራን መጥተናል። አሁን በአመቱ ላይም በዚህ በሶስት ሩቦር ውስጥም ላይ ብዙ ሰፊ ስራዎችን ሰርተናል። ትምህርት ቤት ተማሪ ትራፊክ በማስተማር ደረጃ ይሆን ለህብረተሰቡ ግንዛቤ መስጠት ይሁን፣ በየመድረኩ ላይ የዞን ያለ ክለተኛበት ሁሉ ላይ ትራፊክ አደጋ አስቀምጦ በማስተማር ይሁን፣ በፓብሊክ ሰርቪሶችን በማስተማር ይሁን፣ የኢንዱስትሪዎችን ላይ ያሉ ሰራተኞች በማስተማር ይሁን፣ ብዙ ነገሮችን ሰፊ ሰዎችን ሰጥናል። እንደዚህም አድርገን ግን አደጋው እየጨመረ መጥቷል። አሁን ስም ምን ማድረግ አለበት የምለው ነገር ላይ ደግሞ አሁን እያሰብን ያለበት ሞር እጃችን ላይ ያለው አቅማችን ኢንፎርስመንት ነው። ኢንፎርስመንት አትቀጥሞ መቀጠል አለበት የምል ነገር ላይ ተነስተናል። ስለዚህ ይህን በመነሳታችን ቀድመን ይህን ትምህርት ለህዝቡ እየሰጠን መሄድ አለብን የምለው ነገር እያስተማርን ያለ ለውጥ ለማምጣት እየተጉ እንደሆነ ያወሱት ኢንስፔክተሩ ይህንን ለማሳካት የሁሉንም ርብርብ ይጠይቃል ሲሉ አመላክተዋል። ከደከምነው ለውጥ እናመጣለን ብዬ አስባለሁ። ለውጥ ማምጣት የሚቻለው ግን የአንድ ሰው ብቻ ስራ ለውጥ ሊያመጣ አይችልም፣ ወይ አንድ ክፍል ብቻ ለውጥ ለማምጣት አይችልም። ለውጥ ለማምጣት ሁሉም ሰው መረባረብ ይፈልጋል። አሽከርካሪም የለውጡ አካል መሆን አለበት፣ እግረኛም የለውጡ አካል መሆን አለበት። ለዚህ ባለድርሻ አካላት ሙሉ የለውጡ አካል መሆን መቻል አለበት። የትራፊክ አደጋ ከመድረሱ በፊትም ሆነ ከደረሰ በኋላ በበጎ ፍቃድ ከባለድርሻ አካላት ጋር እንደሚሰሩ የነገሩን ደግሞ ሲያስተናብሩና ደም ሲለግሱ ያገኘናቸው ወጣቶች ናቸው።
ሌላውም የነሱን ፈለግ ሊከተል እንደሚገባም ወጣቶቹ አሳስበዋል። በትራፊክ አደጋ ላይ ነው እየሰራን ያለነው። በተጨማሪ ዛሬ ደም በለመገስ ወገኖችን የተጎዱትን እንድረዱና በእኛ ደም ደሞ የተጎዱትን ድነው እንዲወጡ ነው ዛሬ የተነሳሳው። እና ከዚህ በፊት ረጀማመት በትራፊክ በጎ ፈቃደኛ ሆነን ሰርተናል። ዛሬም በዛው ነው። ስለዚህ የተለየ ነገር የለም። ከዚህ በፊትም እየለገሰ ነበር። ዛሬም በዛው እንግል ነው። ሰዎችን በእኛ ደም እንዲዳኑ ነው ምን ለግሶ። በተለያየ ጊዜ ለተጎዱ ወገኖቻችን ደም እንሰጣለን በኢየሱስ ወሩ ማለት ነው። ይሄን ማረግ ደግሞ በጣም ከምንም በላይ የሚያስደስት ነገር ነው። ለተጎዱ ወገኖቻችን ደም መስጠት የተለያየ ድጋፍን ማድረግ ህሊናን ያረካል። ያ ነው ለኔ በጎነት። ጉራማይሌ ነው የሚሰማ አለ የማይሰማ አለ። የሚሰማው ያው ቢቸኩልም ለኛ ብቻ ሳይሆን ለራሳቸው ብለው የሚቆሙ አሉ፣ የሚታዘዙ አሉ። አንዳንዱ ደግሞ ምን አገባህ የሚል ቃል እስከ ማለት የመገፈታተር የማመነጫጨቅ ያለ መስማት እሺ ያለ ማለት ነገር አለ። ሆኖም ግን ከበፊቱ እና ከዚያ ጊዜ አሁን ይሻላል። የመስማቱ ነገር ከሞላ ጎደል አሁን ይሻላል። ያነጋገርናቸው እግረኛና አሽከርካሪ በበኩላቸው የትራፊክ አደጋን ለመከላከል ለአንድ ወገን ብቻ የሚተው እንዳልሆነ በመግለጽ የዚህ አይነት ፕሮግራም ተጠናክሮ መቀጠል ይገባል ነው ያሉት። አዲስ አበባ ላይ ተለመደው ባህሪ ወይ አህያ ወይ ከብት ከታየ ጥለው ሩጠው ቦታ ይዘው ያሳልፋሉ። መኪና ከሆነ ግን ዘግተውበት ምን አባብለው ሹፌሩ ጋር የሚጣሉ ብዙ ነገሮች አሉ። እና እኔ አሁን አንድ ወንድ እንትን ብዬ በደንብ አጥቄ መናገረው ማሳሰው ህዝቡ እንዲገነዘብ ህዝቡ ራሱን እንዲያውቅ መኪና ሰው ገዳይ እንደሆነ እንዲያውቁ ሹፌር በሲስተም በተሞላ መኪና ነው ንፋስ የሞላው መኪና ነው ይዞ የሚሄደው ለሹፌርም ወንድማቸው ነው እናቶችም ልጃቸው ነው እዝነት እንዲያረጉ የሹፌር እንዲተባበሩ ነው መልእክቴ። ከነሱ ቁጥጥር ውጪ በሆነ መንገድ መኪና ተሽከርካሪ አደጋ አድርሶባቸው ሆስፒታል ያሉትንም ሰዎች ተመልክተናል። አንዳንዶቹ ወጣቶች ናቸው፣ አንዳንዶቹ ህጻናቶች ናቸው፣ አንዳንዶቹ ደግሞ ቤተሰብ የሚያስተዳድሩ ሰዎች ናቸው። እነዚህ ሰዎች ነገ ትልቅ በራሳቸው ራዕይ አላቸው፣ ህይወት አላቸው፣ ትዳር ያስባሉ፣ ትምህርት ነገ ተምረው ራሳቸውን ለውጠው አገራቸውን ማገዝ ራሳቸውን መርዳት ያስባሉና ህልማቸው በሙሉ መንገድ ላይ ነው የቀረው። ስለዚህ ይህንን ነገር ማየት በሚዲያ ከምንሰማው በጋዜጣ ከምናነበው ባሻገር በተጨባጭ መሬት ላይ ያለውን እውነት እንድንመለከት የተጎጂዎችን ህመማችን አድርገን እንድናስብ ያደርጋልና የትራፊክ አደጋ ተጎጂዎችን ቀን ማክበር ማክበር ሲባል ደግሞ በሆስፒታል ያውም ተጎጂዎቹ ባሉበት ቦታ ላይ ማክበሩ እጅግ የተለየ ትርጉም ይሰጣል ብዬ አስባለሁ። ማህበረሰቡ የትራፊክ አደጋ ይህ ቀረሽ የማይባል ውድመትና የህይወት ምስቅልቅል እንደሚያስከትል ተረድቶ ቅድመ ጥንቃቄ ሊያደርግ ይገባል ይላል። በመልእክቶች ተሰናበትናችሁ ሰናይ ጊዜ ተመኘን። ተባብረን ተደጋግፈን እንስራ፣ ለውጥ እናምጣ። ከተማችን ከትራፊክ አደጋ ጸዳች እንድትሆን ሁላችንም ሚናችን እንወጣ እላለሁ። ሁለት መሰረታዊ ነገሮችን ግን ማንሳት ያስፈልጋል። የመጀመሪያው በተለይ ደግሞ አደጋ ከደረሰ በኋላ አደጋውን የከፋ ከሚያደርጉ ነገሮች አንደኛው የፍጥነት ጉዳይ ነው። ፍጥነት ደግሞ የሚወሰነው በአሽከርካሪው። አሽከርካሪዎች ሁልጊዜ መኪና ላይ በሚሆኑበት ሰዓት ራሳቸውን መቆጣጠር ቅድሚያ መስጠት መቻል አለባቸው። አሽከርካሪው፣ እግረኛው፣ መሰረተ ልማቱን የሚያስተዳድረው መንግስት የጋራ ቅንጅት ካደረገን፣ ሚዲያዎች በዚህ አግባብ ማገዝ ከቻሉ፣ ህብረተሰቡን በየቀኑ ማስተማር ከቻለን በሚቀጥሉት ጊዜያት የትራፊክ አደጋ ይቀንሳል። በሆስፒታሎች ውስጥ ያለውን ስቃይ፣ የሆስፒታል ሐኪሞችን ጫና የመቀነስ ኃላፊነት የሁላችንም ይሆናል። እነዚህ ነገሮች ተባብረን በቅንጅት መስራት ከቻለን የትራፊክ አደጋ ይቀንሳል ብዬ አስባለሁ። Second, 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 second
ዛሽ እስካል ኮርቀን እናሽ ከክል ተጠቅቀን ድካም ከልፋሳ ቢዞ አይታሰብ ፍሱም ጉዞ የወገን ደም ገንቱ እንዳይፈስ እናሽ ከክል ያንደስ